በሀገር አቀፍ ደረጃ የተማረ የሰው ኃይል ቁጥር እየጨመረ ከመምጣቱ ጋር ተያይዞ የሥራ ፈላጊዎች ቁጥርም ያን ያህል እያደገ መምጣቱን መረጃዎች ይጠቁማሉ። በሌላ በኩል ደግሞ ከጊዜ ወደ ጊዜ እየተባባሰ የመጣው የኑሮ ውድነት ዜጎችን ለምሬት እየዳረገ ይገኛል። ችግሮቹ ታዲያ ስር ሳይሰዱ መቀረፍ አለባቸው በሚል በተለያዩ ዘርፎች እየሰራ መሆኑን የገለጸው የወላይታ ዞን አስተዳደር ጉዳዩ ከሚመለከታቸው የወረዳና ከተማ አስተዳደር አካላት ጋር የኑሮ ውድነትና የሥራ አጥነት ችግሮችን መቅረፍ በሚቻል ልባቸው ጉዳዮች ዙሪያ የንቅናቄ መድረክ አካሂዷል። በንቅናቄ መድረኩ የተገኙት የወላይታ ዞን የመንግስት ዋና ተጠሪ አቶ ዮሐንስ በየነ ክህሎት ተኮር የሥራ ዕድል በመፍጠርና የገበያ አማራጮችን በማስፋት የሥራ አጥነትና የኑሮ ውድነት ችግሮችን ለመቅረፍ በልዩ ትኩረት ሊሰራ ይገባል ብለዋል። ሥራ ዕድል ፈጠራ ከዞናችን አንጻር፣ ከአካባቢያችን አንጻር፣ ከክልላችን ከሀገራችን ተጨባጭ ሁኔታ አንጻር፣ ከሀገር አቀፍ ተሞክሮ ከዓለም አቀፍ ተሞክሮም አንጻር ትልቅ ቦታ የሚሰጠው ጉዳይ ነው። ሌሎች ሀገራት እናያለን። ስራ እድል ያልተፈጠረላቸው ዜጎች በሂደት የጸጥታ ስጋት የሚሆኑበት ቢያንስ ዳቦ ማግኘት ያልቻለ ስራ አጥና ወጣት ለስራቱም ስጋት እንደሆነም ጭምር ስለሚታወቅ ፓርቲያችን እና መንግስታችን ደግሞ የዜጎችን የኑሮ ሁኔታን ለማሻሻል አቅዶ የሚሰራ የአስር አመት መሪ እቅድን ይዞ ስራ እንደጀመረ ይታወቃል። ስለዚህ ይሄንን እንደ መነሻ ወስደን ነው በዋናነት የስራ እድል ፈጠራ ጉዳይን በልዩ ትኩረት ካልመራን የዘንድሮ ደግሞ አሁን የምናደርገው እና የምንፈጥረው የዛሬ መድረክ ለተከታታይ 5 ወራት የሚተገበሩ ስፔሻል እቅድ የሚወጣበት ነው። በሚቀጥሉት 5 ወራት ተግባራዊ የሚደረገው ይህ ስራ ውጤታማ እንዲሆንም ሁሉም አካላት በቅንጅት መስራት እንዳለባቸውም አቶ ዮሐንስ መልእክት አስተላልፈዋል። ምን አለን በእጃችን ምን አለን የሚለውን ጸጋዎቻችን የመለየት ስራ የሚሰራበት ነው። ምንም ነገር የለንም ብለን ቁጭ ብለን ስራ አጥነትን ኑሮ ውድነትን መቅረፍ ካልቻለን እንደ መንግስት መቀጠል ስለማንችል እነዚህን በአግባቡ የመለየት ጉዳይን እንደ አንድ ግብ ይዘናል። በዚህ የተሰበሰበው አካል አጀንዳውን በትክክል ተረቶ ተግባብቶ መውጣት አለበት። በምንም ታምር ለማንም የሚተው እንዳይደለ ያውቆ አሳንሶ የማየትን ጉዳይ ቀርፎ በልኩ አጀንዳውን በልኩ ማየት መቻል አለበት። በእቅዱ መሰረት የሚሰሩ ስራዎችን በትክክል ማስኬድ እንዳይቻል እንቅፋት የሚሆኑ ጉዳዮችን መቅረፍ ያስፈልጋል ተብሏል። በሚቀጥሉ 2 ሩብ ዓመታት ከ26,000 በላይ ዜጎችን የስራ ዕድል ተጠቃሚ ለማድረግ የታለመ ሲሆን የምርት አቅርቦትን በማስፋት የኑሮ ውድነትን ለመከላከልም እቅድ ተይዟል ተብሏል። በተለይ ባለፉት 10 ወራት ውስጥ ወደ 59,000 አካባቢ ወጣቶችን ወደ ስራ አስገብተናል። ይሄ በቋሚና በጊዜያዊ በአጠቃላይ ማለት ነው። ከዛ ውስጥ በቋሚ ብለን ለረጅም ጊዜ የሚቆይ የቋሚ ስምሪት ላይ ወደ 27,000 አካባቢ ወጣቶችን ቋሚ ስምሪት አሰማርተናል። እኛ ለቋሚ ብለን ካቀድ ነው የቀረ አለ ከፊት ለፊት እሱ ላይ የተወሰነ ቁጥር ተጨምሮ በያንን ወረዳ ላይ ተሸንሽኖ መመለስ መሰማራት ያለባቸው ተብሎ የተለዩ ወጣቶችን ማስገባት አለብን በሚል ወደ 26,500 አካባቢ ወጣቶችን በቀጣይ 5 ወራት ውስጥ ወደ ስራ በቋሚ ስምሪት እናሰማራለን ብለን አቅደናል። በዋናነት በቅንጅት ከሰራን ውጤት ማምጣት እንችላለን። ግብርናውን ካላዘመንን፣ ግብርና ምርትና ምርታማነቱን ካልጨመርን፣ አቅርቦት ላይ በደንብ ካልሰራን ዋጋ መናሩን መቀነስ አይቻልም። ገበያ ላይ ምርት መግባት አለበት። የምርት አቅርቦትን ለመጨመር ደግሞ ምርትና ምርታማነት መጨመር አለበት። ስለዚህ ይህንን ከመስራት አንጻር ባለድርሻዎች ከኛ ጋር መኖር አለባቸው። እሱ ብቻ ሳይሆን ከሌሎች አካባቢ ምርት ካለበት አካባቢ ምርትን በማምጣት ለህብረተሰቡ ደግሞ በተወሰነ ቅናሽ እንዲሸጡ ህብረት ስራ ጽህፈት ቤቶችና ዩኒየኖች መተጋገዝ አለባቸው። የኑሮ ውድነትና ስራ እድል ለመፍጠር ታስቦ በተዘጋጀ መድረክ ላይ የተሳተፉ አካላትም እቅዱን በመተግበር የከተማውንም ሆነ የገጠሩን ማህበረሰብ ተጠቃሚ እናደርጋለን ብለዋል። ከ3,600 በላይ ለሚሆኑ ወጣቶች የስራ እድል ፈጠራ ለመፍጠር በሚመጡት 5 ወራት ልዩ እቅድ እንደ ከተማ አስተዳደር ተዘጋጅቷል። ከዛ ባሻገር በዚህ ሂደት ውስጥ የኑሮ ውድነትን ሊያቃልሉ የሚችሉ ዘርፎች ላይ ትኩረት ለማድረግ አንዱ የከተማ ግብርና በእንስሳትም የጓሮ አትክልት በማምረትም ከዛም ባሻገር የዶሮ ሀብት ልማት ላይ
በስፋት በመስራት ይሄንን ምርት በማምረት ኢንተርፕራይዞች የገበያ ድል የሚመቻችላቸው ሆኖ ነዋሪው ደግሞ የኑሮ ውድነቱን ማቃለል የሚያስችሉ የምግብ አቅርቦቶችን ከነዚህ ማግኔት በሚችልበት መልኩ የከተማ ግብርና ላይ ትኩረት ለማድረግ በተጨማሪም ሌሎች የከተማ ስራ ድል ፈጠራ ሶስቱ የእድገት ተኮር ዘርፎች በመንለው በአገልግሎት በከተማ ግብርናና በማኒፋክቸሪንግ በስፋት ለመሄድ ታቀዷል። እኛ አካባቢ ያለው ምርት ሁኔታ አሁን ጥሩ ነው። በቆሎ በ4000 ብር ይከተላል የሚል እምነት የለንም። ምክንያቱም ምርትን የሚያዝ አቅም ጭምር መኖር አለበት። በምርት ወቅት ላይ ስብስቦ የሚያዝ አቅም ጭምር መኖር አለበት። እሱን የሚያግዙ ስራዎች መሰራት አለባቸው ብለን እናስባለንና መንግስት አሁን ተቸገርኩት በሚለው ቦታ ላይ የተኛው ቦታ ላይ ባላፍቶ ሊያግዝ ንግዱ ማህበረሰብ ሊያግዝ ዝግጁ ነው። ስራ እድል ፈጠራ እና በተለይ የኑሮ ውድነትን ከማረጋጋት አንጻር አሁን በገለጽኩት ልክ ኢንተርፕራይዞች የሚጫወቱት ሚና ከፍተኛ ነው። አንደኛ አቅደን መስራት ያለብን በተለይ በዶሮ ልማት ላይ፣ ሁለተኛ በተለይ አነስተኛ በግና ፍየል ማሞከር ስራ ላይ ስራ አጥ ወጣቶችን ሴቶችን አደራጅተን ከማስገባት አንጻር የአምስት ወራችን የትግሮት አጣጫ ነው ብዬ እወስዳለሁ። ለክዱ ተግባራዊነት ሁሉም አካላት በቁርጠኝነት እንዲንቀሳቀሱ መልእክት ተላልፏል።